بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أيها الإخوة والأخوات، كبراتنا كبران ودنا تكبرات شو وندموت شنات وشي بيلا شبات، السلام عليكم ورحمة الله وبركاته. بعد الله فكاد إن شاء الله بعد أقابي أستاذ جمال يقنعلو بمجمع درجة. أستاذ جمال مكوان دنا متى مكوان بالسلام قوية. طيب، جزاك الله خير. نقدي ترياتنا كبرى ومتعته إن شاء الله. زاري بتوس سنة دقيقة من ملكته سلا إنترنت بتملكته عندي، هو دقمو سوشيال ميديا بتملكته هنا رب الله فكاد ياو بيجاتشن ويدقمو بعتقباتشن في اللي في تاتشن يعني اللنون بملكته مالتناو. إسلمنا من آنت هني تاوتشن هسكم طوال عند مسلم ويدقمو عند مسلم هتاتشن بمملكو متكم على اللبات هنا الإنترنت. الله سبحانه وتعالى نقدي كسرت النعمة وسط عندنا الله كسرته النعمات عنده نصه إن أنديتنا متكامل اللبن يميلون إن شاء الله بمجمرية بتكسله. بسم الله الرحمن الرحيم. الحمد لله وأصلي وأسلم على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. عند موتشين أهتوتشي قريب زيتشي بتأديك أو تشست إنترنت وين دمو بعتك على السوشيال ميديا واتساب فيسبوك النا مسلوچون بابزانيو بالن بكيزي سوچ متتقمواچون گوداتاچونا تقماچون عند سو اند مسلمنتو انديت متتقم አለበት ወይም እንዳለበት እንዳሳለን الله تعالى النا انزي ነገሮች ወንድሞች እህቶቼ ሁለት ጎን ያላቸው ነገሮች ናቸው ማለት ነው። ሁለት ሰለት ተቃሚም ጎጅም ናቸው ማለት ነው። እና እንግዲህ ሰውየው እኔ ሙስሊም ነኝ ብሎ ወይም ሴቲቱ እኔ ሙስሊም ነኝ ከዲኔ አልወጣም እኔ አላህ Subhanahu Wa Ta'ala ባዘዘኝ ትእዛዝ እተዳደራለሁ ካላህ ትእዛዝ ውጪ አልሆንም እንዲሁም ደግሞ ሚዲያ ይጠቅመኛል ለህይወት የሚጠቅመኛል ለዱንያ የሚጠቅመኛል ለአኺራ የሚጠቅመኛል ብሎ በዚህ አይነት ሁኔታ የሚጠቀም ከሆነ ወላሂ ብዙ ጥቅሞች ሊያገኝበት ይችላል። አንደኛ ዲኑን ይማርበታል። ብዙ ሰዎች አሉ ወንድሞ ህዝቦቼ ስለዚህ ምንም ነገር ማያውቁ ገና አዲስ የሰለሙ ሰዎች ናቸው። እንዲሁም ደግሞ ከሀገራቸው ሲወጡ ምንም ነገር ስለ ዲን ማያውቁ ስንት ሰዎች ናቸው። አልሐምዱሊላህ እነዚህ ሚዲያዎች በመጠቀም አልሐምዱሊላህ ትልቅ ደረጃ ደርሰው ቁርአን ቀርተው ስለ ዲናቸው ብዙ ነገር ተምረው ከፍተኛ ደረጃ ያደረሱ ሰዎች አሉ። እንግዲህ ምን ያህል ብልህ ናቸው እነዚህ ሰዎች አላህ ይጨምርላቸው። እንዲሁም ደግሞ ሌላው ጥቅሙ ምንድነው እርስ በርስ መዘያየር። እንግዲህ ሰው ባውን ሰዓት በጣም ቢዚ ነው፣ ሁሉም በተለያየ ዱንያ ወጣውረዶች ቢዚ ነው። ግን ቢያንስ ሰዎች መዘያየር ካልቻሉ ዘመዶች ዝምድና ለመቀጠል አላህ Subhanahu Wa Ta'ala በጣም ስላሳሰበን ቢያንስ በስልክ አሁን አላህ Subhanahu Wa Ta'ala ባገራለን በእነዚህ ዘመናዊ ዘዴዎች ሰው አንዱ ሌላው መዘየር መተዋወስ በአላህ ዲን ላይ መተዋወስ ጠቃሚ ነገሮች ላይ መተዋወስ በተቋ መተዋወስ ይቻላል። ስለዚህ እነዚህ ነገሮች በጣም ጠቃሚም ጎጅም ናቸው። እኛ እንደ ሙስሊምነታችን ጥቅም ላይ ልናወላቸው ይገባል። ጥቅም ላይ ካዋልናቸው በዱንያም በአኺራም ተጠቃሚዎች ነን። ስለዚህ ያው አጠቃቀማችን እስልምናን ማለት ሸሪዓው ባስቀመጠው መልኩ መሄድ አለብን ማለት ነው። ያኒ ዝምድናን በመቀጠል የተለያዩ ትምህርቶችን በመማር የተለያዩ ጥቅም የሚያስገኙልን ለዱንያም ለአኺራም የሚጠቅሙ ነገራቶች ላይ ማሳለፍ ይተበቀብናል ማለት ነው። طيب እንግዲህ በርግጥ በአሁኑ ሰዓት ስለዚህ ጉዳይ ማውራቱ በጣም አስፈላጊና ወሳኝ ነው። ለምን ማለት ብዙ ሰዎች ማለት ይቻላል 90% ማለት ይቻላል ሰው ወደዚህ ዞሯል። ልጅ እንኳን ሳይቀር ወጣቱም ሽማግሌውም ሴቶቹም ከጥንሽም እስከ ትልቅ ድረስ ማለት ነውና እዚ ነገር ላይ ጥንቃቄ ማድረግ ያስፈልጋል። እንደገና ደግሞ እነዚህ ሚዲያዎች ላይ ሼር የሚደረጉ ወይ ደግሞ ፖስት የሚደረጉ ነገራቶች ላይ በጣም መጠንቀቅ እንዳለበት ነው። ምክንያቱም በአሁኑ ሰዓት ውሸት ለስፈላጊ ነገራቶች ወደ ኩፍር የሚገፋፉና ወደ ሸር የሚገፋፉ ነገራቶች ነው። እነዚህ ነገራቶች ላይ ምን ማድረግ አለበት አንድ ሙስሊም? ባረከላሁ ፊክ ወንድሜ አብዱልመናን ጥሩ ጥያቄ ነው ያነሳው። እና ብዙ ነገሮች እንግዲህ ጊዜዋችን በጣም አጭር ስለሆነ ብዙ ነገር መዳሰስ አንችልም። ግን ብዙም ጊዜ በእነዚህ ሚዲያዎች ላይ ሼር የሚደረጉ ነገሮች አሉ። መሰረታቸው ያልታወቁ ሐዲሶች ሐዲስ በሐዲስ ስም ብቻ እነዚያ ነገሮች ይሄን ነገር እንደዚህ አርግ
ይሄን ነገር እንደዚህ ካርክ ይሄን ያህል አጅር ታገኛለህ የሚሉ እንደው ምንም በቃ መሰረታዊ ያልሆኑ ነገሮች ሰዎች ሼር ያደርጋሉ። እነዚህ ነገሮች ላይ መጠንቀቅ ያስፈልጋል። ነገሩ ከዲን ጋር የተያዘ ከሆነ ወደ ባለቤቱ ማስተላለፍ ይገባናል። እውን ሼኾችን በመጠየቅ ዱዓቶችን በመጠየቅ ምናቃቸው እንደው ምናምንባቸው በዲን ደረጃ ምናምንባቸው ሰዎችን በመጠየቅ ይሄ ነገር እውነት ነው ሸላል ግላስተላልፈ እውነት ነው ትክክል ነው ወይስ አይደለም ብለን ማረጋገጥ አለብን። ቆም ብሎ ማሰብ አለብን። አዎ ትንሽ ቆም ብለን ለላስ ይገባል እንጂ ዝም ብለን ብቻ በነሻጣ በቾኮላ መጥነን በቃ አጅር እናገኛለን ብለን ብናደርግ ከጥቅሙ ጉዳቱ ነው የሚያመዝነው። ምክንያቱም ኮፍረን ልናሰራጭ እንችላለን፣ ሽርክ ልናሰራጭ እንችላለን፣ ሌሎች ጎጂ ነገሮችን ልናሰራጭ እንችላለን። ያ ስለሆነ ቆም ልንል ይገባል። ኮሜንት ከመጻፍም ራስን መጠበቅ ይሻላል። አንዳንድ ጊዜ ሰዎች የሆነ ነገር ሲያዩና በጣም ይገረሙና ቶሎ ብለው ይጽፉበታል። እዛ ኮሜንት ላይ ስለተጻፈ ሌሎች ጋር ይደርሳል ያ ነገር ማለት ነው። አዎ ይሄን መጠንቀቅ ያስፈልጋል። ስለዚህ ነገሩ ከዲን ጋር የተያዘ ነገር ከሆነ ወንድሞቼ እህቶቼ ነገሩን ለባለቤቶቹ ለባለቤቱ ማለት ነው ለዑለሞች ለመሻይኾች ወይም ደግሞ በዲን ላይ ለምናምናቸው ሰዎች ልናወያያቸው ይገባል ማለት ነው። ያለበለዚያ ግን የምንሰራው ስራ ከጥቅሙ ጉዳቱ ያመዝናል እንላለን። አዎ እዚህ ጋር ምንድነው አንዳንድ ጊዜ ሼር የሚደረጉ ወይም ፖስት የሚደረጉ ነገራቶች እንደዚህ አድርግና ይሄን ነገር ይሄን ሐዲስ ወይ ደግሞ ይሄን ዚክር ለአስር ሰው ካስተላለፍክ ይሄን እንደዚህ ታገኛለህ። ከዚህ በፊት ምናልባት የዛሬ 20 ዓመት አካባቢ ማለት ይቻላል አህመድ የሚባል የነቢዩ ሰለ ላሁ ዐለይሂ ወሰለም መስጂድ ዘበኛ የሆነው እንደዚህ አው ኻዲም የሆነው እንደዚህ እንደዚህ በህልም አይተው እንደዚህ እንደዚህ አለ ብሎ የሆነ ወረቀቶች ነበሩ በፊት። አሁን ደግሞ ያ ነገር በፌስቡክ እና በዋትስአፕ ተመልሶ እንደገና ሼር የሚደረግበት ሁኔታዎች አሉ። እነኚህ ነገራቶች ላይ ጥንቃቄ ማድረግ ያለብን ነገር ምንድን ነው? እንግዲህ ይሄ እንደ ምሳሌ ነው ይሄን ማየት ያለብን። እንግዲህ ታቆታላችሁ ይሄን ነገር ምንድን ነው የሚለው እኔ እንደዚህ እንደዚህ ያነሰው ነኝ ሼክ አህመድ ይባላለሁ የረሱል ሰለላሁ ዐለይሂ ወሰለም ኻዲም ነበርኩኝ ነብዩ ሰለላሁ ዐለይሂ ወሰለም በህልም መጥተው ይሄንን ማነው ብዙ ሰዎች ወደ ጀሃነም እየገቡ ነው እንደዚህ ያደረጉ ነው እንደዚህ እየሰሩ ነው ስለዚህ ይሄን ነገር የሰማና የተመከረ ወይም ይሄን ነገር ያስተላለፈ ሰው እንደዚህ እንደዚህ ያለ ጥቅም ያገኛል ችግረኛ ከሆነ ከችግር ይወጣል ልጅ ያጣ ከሆነ ልጅ ያገኛል እሚል ነገር አለው ማነው እምቢ ያለ ሰው ደግሞ በእንደዚህ አይነት ቀን ውስጥ ሞቷል ይሞታል የሚባሉ ብዙ ነገሮች አሉ። ይሄ ቅጥፈት ነው በነቢዩ ሰለላሁ ዐለይሂ ወሰለም የሚደረግ ትልቅ ቅጥፈት ነው። ያው እንደሚታወቀው ዲናችን ሙሉ ነው። አልየውም አክመልቱ ለኩም ዲነኩም ብሎ አላህ ሱብሓነሁ ወተዓላ ዲኑን መሙላቱ አረጋግጦልናል። ሌላ አዲስ ትእዛዝ አይመጣም። ሺ ጊዜ ህልም ቢባል ውሸት ነው ውድቅ ነው ልንቀበለው አይገባም ማለት ነው ወንድሞቼ እህቶቼ። طيب እዚህ ጋር ደግሞ ሴቶችን በተመለከተ በተወሰነ መልኩ ለመዳረስም ፈልገው ምንድነው አንዳንድ ጊዜ ሴቶች ተላዩ ፎቶአቸውን ፖስት የማድረግ ፕሮፋይል ፒክቸር የማድረግ እና በዛ ላይ ደግሞ ወንዶችን መፈተን እና አላስፈላጊ ነገራቶች ውስጥ መክተቱ አለ። ይሄ ነገር እንዴት ነው የሚታየው በእስልምና? እና ሙስሊም እህቴ እንደ ሙስሊምነትሽ ኑሮሽ በሙሉ በእስልምና የተሞላ በረሱል ሰለላሁ ዐለይሂ ወሰለም አስተምሮ የተሞላ መሆን አለበት ማለት ነው። ስለዚህ እነዚህ ጎጂ ነገሮች ናቸው። ያንቺ ፎቶ ያንቺ ውበት ለሌላው መታየት ማለት አንቺ ሰዎችን ወደ ዚና እየጋፋፋሽ ወይም ደግሞ እየጋበዝሽ ነው ማለት ነው። ስለዚህ ይህ ከሙስሊም እህት የሚጠበቅ ነገር አይደለም። ውበትሽን ለባልሽ ብቻ ነው ማድረግ ያለብሽ። ከዛ በተረፈ ግን መሰተር ነው ያለብሽ አላህ ሱብሓነሁ ወተዓላ ባስተማርሽ መሰረት። ስለዚህ አንቺ ሙስሊም ነሽ፣ እንደሌል ከሌሎች ትለያለሽ። አላህን ልትፈሪ ይገባል፣ ወንዶችን ከመፈተን ልትቆጠብ ይገባልና ተጠንቀቂ፣ አላህን ፍሪ እንልሻለን እህቴ። ምክንያቱም አላህ ስብሓነ ወተዓላም ያው ትእዛዙ ነው። እንግዲህ አላህ ስብሓነ ወተዓላ ወቁል ልሙእሚኒን የጉዱ ምን አብሳሪ ወቁል ልሙእሚናት የጉዱና ምን አብሳሪህን እያለ ነው። ወንዶቹንም ሴቶቹንም አይናቸውን መጠበቅ እንዳለባቸው፣ እፍረተ ገላቸው ከተለያየ ሐራም ከተለያየ ነገራቶች መጠበቅ እንዳለባቸው፣ ዐውራቸውን መሰተር እንዳለባቸው፣ ሂጃብ መስፈርቶቹን እያሟሉ ሂጃብ መልበስ እንዳለባቸው፣ ጌጦቻቸውን መሸፈን እንዳለባቸው ነው የሚጠቅመው። እንግዲህ ኢንሻአላህ ውድና የተከበራችሁ ተመልካቾቻችን የዛሬው ፕሮግራም ይህንን ይመስል ነበር። በሚቀጥለው ፕሮግራም ኢንሻአላህ ቀጣይ ክፍል ይኖረናል። በአላህ ፍቃድ እንገናኛለን። አላህ ሱብሓነሁ ወተዓላ ሰምቶ ከሚጠቀሙ ሰዎች አድርገን። ወኢለ ሊቃኢን አኺር هذا والله اعلم صلى الله وسلم وبارك على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته.